የብዙዎች የጎን ማረፊያ የብዙዎች የመጀመሪያ ምርጫ የሆነው ቴምር ሪልስቴት እነሆ አሁን ደግሞ በመሃል ከተማ አይን ቦታ ላይ አንድ ህንፃ ብቻ ይዞ ተከስቷል። ፒያሳ ቸርችል ወረድ ብለው ሊሴ ገብረ ማርያም ጋር አንድ ህንፃ ብቻ ከባለ አንድ እስከ ባለ ሶስት መኝታ ይዘን እየጠበቅኖት ነው። ጠቅላላ ክፍያ ልክፈል ካሉ በ3.6 ቢሊዮን ብር ብቻ፣ በቅድመ ክፍያ ደግሞ 480 ሺህ ብር። ታዲያ የሚዋዋሉት በኢትዮጵያ ብር ስለሆነ ቤቱን እስኪረከቡ ምንም አይነት የዋጋ ማስተካከያ አይደረግም። ለነጋዴዎችም ቢሆን የምስራች አለን። የንግድ ሱቆችን በፒያሳ አድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ እየሸጥን እንገኛለን። ለበለጠ መረጃ በ0960770077 እና በ0982770077 ደውለው መረጃ መውሰድና መመዝገብ ይችላሉ። ቴምር ሪል ስቴት። ሰላም የገበያ ሚዲያ ተመልካቾቻችን፣ እውነተኛና አንኳር የቢዝነስ ዜናዎችን የምናቀርብበት ሰዓት ላይ ደርሰናል። ለዛሬ ወደ እናንተ ከምናደርሳችሁ መረጃዎች መካከል ከሰዓታት በፊት በነዳጅ ምርቶች የችርቻሮ ዋጋ ላይ ጭማሪ ተደርጓል። የንግድና ቀጠናዊ ትስስር ሚኒስቴር የነዳጅ የችርቻሮ መሸጫ ዋጋ ላይ የዋጋ ማስተካከያ ማድረግ ያስፈለገበትን ምክንያትና የተደረገው ማስተካከያ በብር ምን ያህል እንደሆነ አስመልክቶ ያወጣውን መግለጫ ሙሉውን የምናቀርብላችሁ ይሆናል። በሌላኛው መረጃችን የቀበሌና የፌዴራል ቤቶች ውስጥ ለነበሩ 4000 መኖሪያ ቤቶች ተዘጋጅተዋል ተብሏል። ዝርዝር መረጃውን እንነግራችኋለን። እነዚህም መረጃዎች በዛሬው የቢዝነስ መረጃ ሰዓታችን የምናደርሳችሁ ሲሆን ጠቃሚ መረጃዎቻችን በፍጥነት እንዲደርሳችሁ ቻናላችንን ሰብስክራይብ ማድረጋችሁን እንዳዘነጉ። ገበያ ሚዲያ የቢዝነስ መረጃ ማዕከል። ከዛሬ መስከረም 28 2017 ዓ.ም ከምሽቱ 12 ሰዓት ጀምሮ በስራ ላይ የሚውለውን የነዳጅ ምርቶች የችርቻሮ መሸጫ ዋጋ ማስተካከያ መደረጉን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የንግድና ቀጠናዊ ትስስር ሚኒስቴር የነዳጅ የችርቻሮ መሸጫ ዋጋ ላይ የዋጋ ማስተካከያ ማድረግ ያስፈለገበትን ምክንያትና የተደረገውን ማስተካከያ አስመልክቶ ያወጣውን መግለጫ ሙሉውን አስከትለን እናቀርብላችኋለን። የሀገር በቀሉ ኢኮኖሚ ማሻሻያ አካል የሆነውና ከሐምሌ ወር 2017 የመጨረሻ ሳምንት ጀምሮ ተግባራዊ የተደረገው የውጭ ምንዛሬ አስተዳደር ማሻሻያ በአይነቱ በንግድ ዘርፍ ውጤታማነት ላይ በሚያሳድረው በጎ ተጽዕኖና በታሪካዊነቱ የተለየና ስር ነቀል ማሻሻያ ነው። በውጭ ምንዛሬ አስተዳደር ላይ የተደረገው ይህ የፖሊሲ ማሻሻያ ከሶስት አስርት ዓመታት በላይ ለሀገር ውስጥ ባለሀብቶች ብቻ ተከልክሎ የቆየውንና የውጭ ባለሀብቶችን በገቢ በወጪና በጅምላ የንግድ ስራ መስኮች ላይ እንዲሳተፉ ለማድረግ ከተወሰደው የፖሊሲ ለውጥ ጋር ተቀናጅቶ ሲተገበር በዘርፉ ለበርካታ ዓመታት ማነቆ ሆነው የቆዩትን የግልጸኝነት የኢፍታዊነትና የነፃ ውድድር ችግሮችን ከመሰረቱ ይቀርፋል ተብሎም ይታመናል። የንግድና ቀጠናዊ ትስስር ሚኒስቴር በመንግስት የተደረገውን የማክሮ ኢኮኖሚ ማሻሻያ ተከትሎ በገበያ ውስጥ የአቅርቦት መስተጓጎል እንዳይከሰትና ምክንያታዊ ያልሆነ የዋጋ ጭማሪ እንዳይኖር ባለፉት ወራት ከክልሎችና ከንግድ ማህበረሰብ ጋር በመቀናጀት በተሰሩ የክትትልና የቁጥጥር ስራዎች የተረጋጋ ግብይትና ዋጋ እንዲኖርም አስችሏል። በገበያ ማረጋጋቱ ሂደት ጊዜያዊ ጥቅም ሳያታልላቸው ከመንግስት ጎን በመቆም ለገበያ መረጋጋትና ለፖሊሲው ተፈጻሚነት የበኩላቸውን አስተዋጽኦ ላበረከቱ የንግዱ ማህበረሰብና የክልል አካላት ያለንን አድናቆት ምስጋና ከፍ ያለ ነው ሲሉም በዚሁ መግለጫቸው ላይ አክለዋል። ምንም እንኳን የማክሮ ኢኮኖሚ ፖሊሲ ማሻሻያው በነዳጅ ዋጋ ላይ ከፍ ያለ ጭማሪ ያስከተለ ቢሆንም የህብረተሰቡን የኑሮ ሁኔታ ግምት ውስጥ በማስገባትና በመስከረም ወር የሚከበሩ ታላላቅ በዓላትን በተረጋጋ ሁኔታ እንዲያከናውኑ ለማድረግ ሲባል የነዳጅ ውጤቶች ዋጋ ከፖሊሲው ለውጥ በፊት በነበረበት መጠን እንዲቀጥል እና የታየው ጭማሪ ሙሉ በሙሉ በመንግስት ድጎማ እንዲሸፈን በመደረጉ ባለፉት በሁለት ወራት ብቻ መንግስት ከ35.8 ቢሊዮን ብር በላይ ወጪ አድርጓል። በሌላ በኩል የውጭ ምንዛሬ አስተዳደር ማሻሻያው መነሻ በማድረግ የነዳጅ የችርቻሮ ዋጋ ባለመስተካከሉ በሀገራችን በስራ ላይ ያለው የነዳጅ ዋጋ ከሁሉም ጎረቤት ሀገሮች በግማሽ ዝቅ ባለ መጠን የሚሸጥበት ሁኔታ በመፈጠሩ ነዳጅ ለኮንትሮባንድና ለህገወጥ ንግድ እንዲጋለጥም አድርጓል። በእነዚህ መሰረታዊ ምክንያቶች ያለበትን ሀገራዊ ሁኔታዎችን ባገናዘበ አግባብ መጠነኛ የነዳጅ ዋጋ ማስተካከያ ማድረግ አስፈልጓል።
በዚህም መሰረት የኢኮኖሚ ወቅታዊ ሁኔታና የህብረተሰቡን የመክፈል አቅም እንዲሁም የነዳጅ ዋጋ ጭማሪ በገበያ ላይ ሊያስከትለው የሚችለውን ተጽዕኖ ያገናዘበ የዋጋ ማስተካከያ ስትራቴጂ ተነድፎ ስራ ላይ እንዲውል በመንግስት ተወስኗል። በስትራቴጂው መሰረትም በነዳጅ ዋጋ ላይ ከሚታየው ጭማሪ ተጠቃሚው ህብረተሰብ እጅግ አነስተኛ የሆነ ዋጋ በየሶስት ወሩ እየከፈለ መንግስት ደግሞ ከፍ ያለውን ዋጋ እየደጎመ በአንድ ዓመት ጊዜ ውስጥ የተሟላ የዋጋ ማስተካከያ የሚደረግ ይሆናል። ይህ አሰራር በመንግስት ላይ ከፍተኛ ወጪ የሚያስከትል ቢሆንም የተረጋጋ ሽግሽግ በማድረግ በገበያ ላይ ሊፈጠር የሚችለውን የዋጋ ንረት ለማረጋጋት የሚኖረውን ፋይዳ ግምት ውስጥ በማስገባትም የሚፈጸም ይሆናል። በዚህም መሰረት የዓለም የነዳጅ ዋጋ መነሻ በማድረግ የነዳጅ የችርቻሪ ዋጋ ማስተካከያ በየሶስት ወሩ የሚደረግ ሲሆን መንግስትም ለአንድ ዓመት የሚቆይ ጥቅል ድጎማም ያደርጋል። የድጎማው መጠን በነዳጅ አይነት የሚለያይ ሲሆን የነጭ ናፍጣና የኬሮሲን በዋጋ ግንባታው በስሌት በተደረሰበትና በስራ ላይ ባለ ዋጋ መካከል ከሚኖረው ልዩነት እስከ 20 በመቶ የሚሆነውን በየሶስት ወሩ ወደ ተጠቃሚው በማስተላለፍ ቀሪውን ከ80 በመቶ ጀምሮ እየቀነሰ የሚሄድ በመንግስት ጥቅል ድጎማ እየተደረገ በአንድ ዓመት ጊዜ ውስጥ የተሟላ የዋጋ ማስተካከያ ይደረጋል። የቤንዚንና የአውሮፕላን ነዳጅ በዋጋ ግንባታው በስሌት በተደረሰበትና በስራ ላይ ባለ ዋጋ መካከል ከሚኖረው ልዩነት እስከ 25 በመቶ የሚሆነውን በየሶስት ወሩ ወደ ተጠቃሚ በማስተላለፍ ቀሪውን ከ80 በመቶ ጀምሮ እየቀነሰ የሚሄደውን መጠን በመንግስት ጥቅል ድጎማ እየተደረገ በአንድ ዓመት ጊዜ ውስጥ የተሟላ የዋጋ ማስተካከያ የሚደረግ ይሆናል። ሌሎች የነዳጅ ውጤቶች ማለትም ቀላልና ከባድ ጥቁር ናፍጣ በስሌት የተደረሰበት ዋጋ ያለምንም ድጎማ በቀጥታ ወደ ተጠቃሚው እንደሚተላለፍም ተወስኗል። የቤንዚን የችርቻሮ ዋጋ በአዲስ አበባ 117 ብር ከ28 ሳንቲም በሊትር ሲሆን በስራ ላይ ካለው ዋጋ ጋር ሲነጻጸር 34 ብር ከ68 ሳንቲም ወይም የ42 በመቶኛ ጭማሪ አሳይቷል። በተቀመጠው አቅጣጫ መሰረትም በመጀመሪያ ዙር በቤንዚን የችርቻሮ ዋጋ ላይ ከታየው ጭማሪ 34 ብር ከ68 ውስጥ ተጠቃሚው 8 ብር ከ54 በሊትር ወይም 24.60 በመቶኛ ብቻ እንዲከፍል የሚደረግ ሲሆን ቀሪውን 26 ብር ከ14 ሳንቲም በሊትር ወይም 75.4 በመቶኛ ለሚቀጥሉት 3 ወራት በመንግስት እየተደጎመ እንዲቀጥል የሚደረግ ይሆናል። ይህ ሲሆን በአዲስ አበባ ከተማ የቤንዚን ዋጋ 91 ብር ከ14 ሳንቲም በሊትር ይሆናል ማለት ነው። የአውሮፕላን ነዳጅም ለቤንዚን በተደረገው የድጎማ መቶኛ መጠን የዋጋ ማስተካከያ የሚደረግ ይሆናል። በተመሳሳይ ሁኔታ በስሌት የተደረሰበት የነጭ ናፍጣ የችርቻሮ ዋጋ አዲስ አበባ ላይ 114 ብር በሊትር ሲሆን በስራ ላይ ካለ ዋጋ ጋር ሲነጻጸር 33 ብር ከ26 ሳንቲም በሊትር ወይም የ39.7 መቶኛ ጭማሪ አሳይቷል። በነጭ ናፍጣ የችርቻሮ ዋጋ ላይ ከታየው ከፍተኛ ጭማሪ ውስጥ ተጠቃሚው ብር 6 ብር ከ54 ሳንቲም በሊትር ወይም 19.7 በመቶ ብቻ የሚከፍል ሲሆን ቀሪውን 26.72 በሊትር ወይም 80.3 በመቶ ለሚቀጥሉት 3 ወራት በመንግስት እየተደጎመ የሚቀጥል ይሆናል። በዚሁ መሰረት በአዲስ አበባ ከተማ የነጭ ናፍጣ አዲሱ ዋጋ 90 ብር ከ28 ሳንቲም በሊትር ይሆናል ማለት ነው። የነጭ ናፍጣ ዋጋን ከሌሎቹ የነዳጅ አይነቶች በበለጠ መደጎም ያላስፈለገበት ምክንያት በትራንስፖርት ወጪ መናር የሚፈጠረውን የዋጋ ንረት ለማረጋጋት በማሰብ ነው። በነዳጅ ላይ የሚደረገው መጠነኛ የዋጋ ጭማሪ በትራንስፖርት አገልግሎት ክፍያ ላይ የሚያስከትለውን ጭማሪ ለማረጋጋት አግባብ ያለው የታሪፍ ማስተካከያ የሚደረግ ሲሆን የብዙሃን ትራንስፖርት አገልግሎት ለሚሰጡ ሀገር ተቋራጭ የከተማ አውቶቡሶች ቀደም ሲል ሲደረግ የነበረ የነበረውን ድጎማን ባለበት የሚቀጥል ይሆናል። በዚህ አግባብ ለሚደረግ የነዳጅ ዋጋ ማስተካከያ መርሃ ግብር መንግስት በሶስት ወራት ውስጥ ብቻ በአማካኝ 33 ቢሊዮን የድጎማ ወጪ የሚከፍል ሲሆን የዓለም ዋጋ አሁን ባለበት መጠን የሚቀጥል ከሆነ በአንድ ዓመት ውስጥ ከ100 ቢሊዮን ብር በላይ ለነዳጅ ድጎማ ወጪ የሚያወጣ ይሆናል። እንዲሁም ቀደም ሲል በ2016 በጀት ዓመት በዱቤ ተገዝቶ ለተሸጠ ለአቅራቢዎች ክፍያውን በዚህ ዓመት ለመፈጸም የውጭ ምንዛሬ መግዣ የሚውል ተጨማሪ ብር 150 ቢሊዮን ብር ወጪ በመንግስት የሚሸፈን ይሆናል። በአጠቃላይ የፖሊሲ ለውጡን ተከትሎ ለነዳጅ ዋጋ ማስተካከያ ድጎማ ከብር
250 ቢሊዮን ብር በላይ ወጪ የሚደረግ ይሆናል። ሁሉን አቀፍ የማክሮ ኢኮኖሚ ማሻሻያን ተከትሎ የነዳጅ ዋጋ ለማስተካከል መንግስት እያደረገ ያለውን ጥረትና ጥንቃቄ የተሞላበት አካሄድ ህዝባችን ይገነዘባል የሚል ጽኑ እምነት ያለን ሲሆን፣ በኢኮኖሚያችን ዘመናት ያስቆጠሩትን መዋቅራዊ ተግዳሮቶችንና ህዝቡን ያማረሩትን በንግዱ ስርዓት የሚስተዋሉትን የግልጸኝነትና የፍትሃዊነት ችግሮችን ለመቅረፍ ታስቦ እየተተገበረ የሚገኘውን የኢኮኖሚ ማሻሻያውን የታሰበለትን ግብ እንዲያሳካ የንግዱ ማህበረሰብና መላው ህብረተሰባችን እንደከዚህ ቀደሙ ከመንግስት ጎን እንዲቆም እንጠይቃለን ሲሉ በዚሁ መግለጫቸው ላይ አስፍረው ይገኛል። የነዳጅ ዋጋ ማስተካከያ ተገን በማድረግ ምክንያታዊ ያልሆነን የተጋነነ የዋጋ ጭማሪ የሚያደርጉ ነጋዴዎችን በአቅራቢያው ለሚገኙ የንግድ ጽህፈት ቤቶችና ለሚኒስቴር መስሪያ ቤቶች ጥቆማ መስጠትም የሚቻል መሆኑንም አሳስበዋል። በተዘጋጀው የዋጋ ማስተካከያ ስትራቴጂ መሰረት ይህ የመጀመሪያ ዙር የነዳጅ ውጤቶች ዋጋ ከዛሬ መስከረም 28 2017 ዓ.ም ጀምሮ ስራ ላይ የሚውል ይሆናል። ይህም ማለት የነዳጅ ውጤቶች የችርቻሮ መሸጫ ዋጋ ቤንዚን 91 ብር ከ14 ሳንቲም፣ ነጭ ናፍጣ 90 ብር ከ28 ሳንቲም፣ ኬሮሲን 90 ብር ከ28 ሳንቲም፣ ቀላል ጥቁር ናፍጣ 100 ብር ከ20 ሳንቲም፣ ከባድ ጥቁር ናፍጣ 97 ብር ከ67 ሳንቲም፣ የአውሮፕላን ነዳጅ 77 ብር ከ76 ሳንቲም ሆኖ ከመስከረም 28 ጀምሮ ተግባራዊ ሆኖ የሚቀጥል መሆኑን የንግድና ቀጠናዊ ትስስር ሚኒስቴር በመግለጫው ላይ አስፍሯል። ቀጣዩ መረጃችን ስናልፍ በአዲስ አበባ ይካሄዳል በተባለው ሁለተኛው ምዕራፍ የኮሊደር ልማት ለሚነሱ የግል ባለይዞታዎች 5 ሚሊዮን ብር ካሳና 100 ሄክታር ምትክ መሬት መዘጋጀቱን ከንቲባ አዳነች አቤቤ አሳውቀዋል። በሁለተኛው ምዕራፍ ከሚነሱት ውስጥ 80 በመቶ የቀበሌ ቤት፣ 10 በመቶ የፌዴራል ቤቶች ኮርፖሬሽን ቤቶች ነዋሪዎች፣ 10 በመቶ የግል ባለይዞታዎች መሆናቸውንም ተናግረዋል። የቀበሌና የፌዴራል ቤቶች ውስጥ ለነበሩ 4000 መኖሪያ ቤቶች መዘጋጀታቸውንም ተጠቁሟል። ለስራ ዕድል ፈጠራ በጥቃቅንና አነስተኛ ለተደራጁ አካላት የማምረቻ መሸጫና ምርት መያዣ ሼዶችም በቀበሌና በንግድ ቤቶች ኮርፖሬሽን ሲሰሩ የነበሩ ነጋዴዎችን ተደራጅተው የንግድ ቦታ እንዲገነቡ እንዲሁም በአነስተኛ ሱቆች ሲሰሩ ለነበሩ 500 የሱቅ ኮንቲነሮች መዘጋጀታቸውን ጠቁመዋል። በሁለተኛው ምዕራፍ የኮሪደር ልማትና መልሶ ማልማት በ8 ኮሪደሮች 132 ኪሎ ሜትር ርዝመትና ከ2817 ሄክታር ቦታ ለማልማትም ታቅዷል ተብሏል። የሁለተኛው ምዕራፍ የአዲስ አበባ የኮሪደር ልማት መስመሮች የሚያጠቃልሉት ካዛንቺስ፣ መስቀል አደባባይ፣ ሜክሲኮ፣ 4 ኪሎ፣ እስጢፋኖስ ኮሪደርና መልሶ ማልማት 1000 ሄክታር ቦታ ስፋትና 40.4 ኪሎ ሜትር ርዝመት አለው። ሳውዝ ጌት መገናኛ 22 መስቀል አደባባይ የኮሪደር ልማት 128.7 ሄክታር የቦታ ስፋትና 7.1 ኪሎ ሜትር ርዝመት አለው። ሲኤምሲ ሰሚት ጎሮ፣ ቦሌ አየር ማረፊያ፣ ቪአይፒ ተርሚናል፣ አዲስ አፍሪካ ዓለም አቀፍ ኮንፌዴሬሽን እና ኤግዚቢሽን ማዕከል የኮሪደር ልማት 146 ሄክታር የቦታ ስፋትና 10.8 ኪሎ ሜትር ርዝመትም ይኖረዋል። ሳር ቤት፣ ካርል አደባባይ፣ ብስራተ ገብርኤል፣ አቦ ማዞሪያ፣ ላፍቶ አደባባይ፣ ፉሬ አደባባይ ኮሪደር ልማት 565 ሄክታር የቦታ ስፋትና 15.9 ኪሎ ሜትር ርዝመትም ያጠቃልላል። አንበሳ ጋራዥ፣ ጃክሮስ፣ ጎሮ ኮሪደር ልማት 16.58 ሄክታር የቦታ ስፋት እና 3.1 ኪሎ ሜትር ርዝመትም አለው። 4 ኪሎ፣ ሽሮ ሜዳ፣ እንጦጦ ማርያም፣ ጉለሌ እጽዋት ማዕከል የኮሪደር ልማት 314 ሄክታር የቦታ ስፋት እና 13.19 ኪሎ ሜትር ርዝመትም ይኖረዋል። የቀበና ወንዝ ዳርቻ ኮሪደር ልማት 372.5 ሄክታር የቦታ ስፋት እና 20 ኪሎ ሜትር ርዝመትም አለው። እንጦጦ ፒኮክ ፓርክ የወንዝ ዳርቻ ልማት ኮሪደር ልማት 275 ሄክታር የቦታ ስፋት እና 21.5 ኪሎ ሜትር ርዝመትም ይኖረዋል። በአጠቃላይ በሁለተኛው ምዕራፍ የኮሪደር ልማት 2817 ሄክታር የቦታ ስፋት ሲኖረው 132 ኪሎ ሜትር ርዝመትም ይሸፍናል ተብሏል። የብዙዎች የጎን ማረፊያ፣ የብዙዎች የመጀመሪያ ምርጫ የሆነው ቴምር ሪል ስቴት እነሆ አሁን ደግሞ በመሃል ከተማ አይን ቦታ ላይ አንድ ህንፃ ብቻ ይዞ ተከስቷል። ፒያሳ ቸርችል ወረድ ብለው ሊሴ ገብረ ማርያም ጋር አንድ ህንፃ ብቻ ከባለ አንድ እስከ ባለ ሶስት መኝታ ይዘን እየጠበቅኖት ነው። ጠቅላላ ክፍያ ልክፈል ካሉ በ3.6 ሚሊዮን ብር ብቻ፣ በቅድመ ክፍያ ደግሞ 480 ሺህ ብር። ታዲያ የሚዋዋሉት በኢትዮጵያ ብር ስለሆነ ቤቱን እስኪረከቡ ምንም አይነት የዋጋ ማስተካከያ አይደረግም። ለነጋዴዎችም ቢሆን የምስራች አለን።
የንግድ ሱቆችን በፒያሳ አድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ እየሸጥን እንገኛለን። ለበለጠ መረጃ በ0960770077 እና በ0982770077 ደውለው መረጃ መውሰድና መመዝገብ ይችላሉ። ቴምር ሪል ስቴት። ክብራትና ክብራን ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃ እነዚህን ይመስሉ ነበር። በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ በያላችሁበት ሰናይ ጊዜ